بيونايتد ستيتس يوتا كفل غزات 18 عامت يالمولاچو تاداگيوچ ካለ ወላጆቻቸው ፈቃድ የማህበራዊ ሚዲያን መጠቀም ክልክል ሊሆን ነው በሪፐብሊካኑ አገረገሽ ስፔንሰር ኮክስ የተፈረሙት ሁለት አዳዲስ ህጎች እንደ አውሮፓውያኑ የዘመን አቆጣጠር በ2024 ተግባራዊ ሲሆኑ ይሄ ተፈጻሚ ይሆናል ስፔንሰር ኮክስ የዩታ አገረገሽ administration is very concerned about how ማህበራዊ ሚዲያ በልጆቻችን ላይ እየፈጠረ ያለው ተጽዕኖ አስተዳደራችንን በጣም እያሳሰበ ነው ድብርትና ሌሎችም ያምሮ ጤና አክል የሚገጥማቸው ወጣቶች ቁጥር እየጨመረ ነው የማህበራዊ መገናኛ ኩባንያዎችም አቅርቦታቸው መርዘኛ መሆናቸውን ያውቃሉ የሌሎች በርካታ ግዛቶች አስተዳዳሪዎችና የምክር ቤት አባላትም የማህበራዊ ሚዲያ ኩባንያዎች በመርቶቻቸው በሚጠቀሟቸው ለሱሰኝነት በሚዳርጉ መተግበሪያዎች ተጠያቂ እንዲሆኑ ይፈልጋሉ ይሁን እንጂ እስካሁን ድረስ በታዳጊዎች ላይ ለሚፈጠሩ የአይምሮ ጤና እክሎች ማህበራዊ ሚዲያ ብቸኛው ምክንያት መሆኑን ለመደምደም የሚያበቃ ሳይንሳዊ ማስረጃ የለም ሚች ፕሪንስተን የአሜሪካ የስነ ልቦና ባለሙያዎች ማህበር ዋና የሳይንስ ባለሙያ ናቸው We instead need to talk about what are the specific የልቁን መነጋገር ያለብን የትኞቹ የማህበራዊ መገናኛ መተግበሪያዎችና የትኞቹ ይዘቶች ናቸው ለህፃናት ተቃሚ ወይም ጎጂ ሊሆኑ የሚችሉት በተለየ ሁኔታ ተጠቃሚ ወይም ተጎጂ የሚሆኑት ህፃናት ናቸው በሚለው ላይ መሆን አለበት ኢንስታግራም የተሰኘው መተግበሪያ ባለቤት ሜታ ኩባንያ ለአሜሪካ ድምጽ በላከው መግለጫ ራስን መጉዳትን የሚያበረታቱ ይዘቶችን ከመተግበሪያው ላይ ከማስወገዱ በተጨማሪም ታዳጊዎች መተግበሪያውን ለእድሜያቸው አግባብ በሆነ መንገድ እንዲጠቀሙ የሚረዱ መንገዶችም ያሉት መሆኑን ጠቁሟል ስናፕቻትም አገልግሎቱ የተጠቃሚው ደህንነት በይበልጥ የሚጠበቅበት እንዲሆን ያለማቋረጥ የመፈተሽ ስራ እንደሚሰራ ቃል አቀባዩ ለአሜሪካ ድምጽ ተናግረዋል ያም ቢሆን በሲያትል ከተማና ሌሎች ግዛቶች የሚገኙ ትምህርት ቤቶች ተማሪዎቻቸው ላይ በሚደርሱ የአይምሮ ጤና ቀውሶች በግዙፎቹ የቴክኖሎጂ ኩባንያዎች ክስ መስርተዋል ዋሽንግተን ዩኒቨርሲቲ የዲጂታል ሚዲያ ተመራማሪ የሆኑት ካቲ ዴቪስ እንደሚያስረዱት በአጠቃላዩ ማህበራዊ መገናኛዎች አስቀድሞም ተጋላጭ ሆኑ ተጠቃሚዎችን ሁኔታ ያባብሳሉ ይላሉ ግን ደግሞ ማህበራዊ መገናኛዎች አንታይ ሚናም እንዳላቸው ይናገራሉ teens access to ታዳጊዎች ለሚፈልጓቸው የተለያዩ ጉዳዮች በኢንተርኔት መረብ አማካኝነት መረጃና ድጋፍ ለማግኘት ይጠቅማቸዋል ማህበራዊ መገናኛ ብዙሃን የትምህርት እድሎችን ይፈጥራል የሚሉት ደግሞ የሜታ ኩባንያ አማካሪ የሆኑት የዌልስሊ የሴቶች ማዕከል ባልደረባ ሊንዳ ቻርማንማን ናቸው እሳቸው የቴክኖሎጂ ኩባንያዎች የወጣት ተጠቃሚዎቻቸውን ደህንነት ለማስጠበቅ የሚያስችሉ መንገዶችን ለመፈለግ ከሳይንቲስቶች ጋር በይበልጥ ተቀራርበው እንዲሰሩም ያበረታታሉ የሆነ ሰው እየተጨናነቀ መሆኑን ለማወቅ የሚረዳ ትኩረት ሳቢ የሆነ አዲስ መንገድ መፈለግ ይጠቅማል የሚያዩት ነገር በጣም የሚገፋፋ እንዳይሆን ለማድረግም ይችሉ ይሆናል ተራማራን ወላጆችና መምህራን በማህበራዊ ሚዲያው ጥቅምና ተግዳሮት ዙሪያ ግንዛቤው እንዲኖራቸው ማድረግ እንደሚገባም ያምናሉ ይህም ልጆቻቸው ያልተገባ ባህሪ በሚያሳዩበት ወቅት በቂ ምክር ለመስጠት ያስችላቸዋል ብለዋል